thank በአሜሪካ የቀረበው የተኩስ አቁም ስምምነት ለመተግበር እስራኤል አሻፈረኝ ማለቷን ተከትሎ የኢራን አክሲስ ኦፍ ሬዚስታንስ የሚባሉት ቡድኖች በእስራኤል ላይ የሚፈጽሙ ጥቃት ከመቸውም ጊዜ በላይ ተጠናክረዋል ተብሏል በሰሜን በኩል የሂዝቦላ ጥቃት በደቡብ በኩል ደግሞ የሀውቲ የሚስራኤል ውርጅብኝ እስራኤልን እያስጨነቀ ስለመሆኑ ተሰምቷል ይህኛውን ጉዳይ በዝርዝር ትሰሙታላችሁ የዩክሬኑ ፕሬዝዳንት ቪላዲሚር ዘለንስኪ ቻይና ፊታቸውን እንዳዞረችባቸው ካረጋገጡ በኋላ ወደ ሌላኛዋ የቻይና ጎረቤት ፊሊፒንስ በመሄድ ከፊሊፒንስ ጎን ለመቃወም እንዲሁም ደግሞ ቻይናንም ለመቃወም ጥረት ማድረጋቸው ተሰምተዋል ይሄ ጉዳይ በአውሮፓ በቀጠለው በሩሲያ ና በዩክሬን ጦርነት ላይ ምን አይነት ተጽዕኖ ይኖረዋል የሚለውን ጉዳይም በተመለከተ የምንላችሁ ዝርዝር መረጃ አለ ሰላም ጤና ስጥልን ክብራትና ክብራን ተከታዮች ችን በዚህ ሰዓት የተሰሙ አለም አቀፍ አበይት ጉዳዮችን ወደ እናንተ ማድረስ የምንጀምርበት ሰዓት ላይ እንገኛለን ቀደም ብሎ በመግቢያችን ላይ በአርስተ ዜናነት ካነሳናቸው ጉዳዮች በተጨማሪ ሌሎች በርከት የሚሉ አለም አቀፋዊ ክስተትና ሁነቶችን የምንመለከትበት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መደርስ ጀምራል ቻናላችንን ሰብስክራይብ በማድረግ በቤተሰብ እንድትሆኑ የአክብሮ ጥሪያችንን እያቀረብን እንደውትሮ ሁሉ በመካከለኛው ምስራቅ መረጃዎቻችን እንጀምራለን በአሜሪካ አማካኝነት ከቀናት በፊት በሶስት መራፍ የሚተገበር የተኩስ አቁም ስምምነት እንደቀረበ ይታወሳል ይህ የተኩስ አቁም ስምምነት በእስራኤል በኩል ተቃውሞ እየገጠመው ጠቅላይ ሚኒስትር ቤናምን ቢሆኑ በጉዳዩ ላይ ውሳኔ ለመስጠት በሁለት ልብ ውስጥ እየዋለሉ ስለመሆናቸው እየተነገረ ባለበት በዚህ ሰዓት ላይ የሃማስ ቡድን ግን ይህንን የተኩስ አቁም ስምምነት ሙሉ በሙሉ ለመተግበር ያለውን ፍላጎት ከዚህ ቀደም እንዳሳየም ይታወሳል ታዲያ ይህን የተኩስ ስምምነት ማስ ተቀብሎት እስራኤል ግን ላለመቀበል አሻፈረኝ የማለቷን ጉዳይ ተከትሎ ኢራን በቀጠናው ከሚገኙ አጋር ድርጅቶች ጋር በመሆን በእስራኤል ላይ ያለው መጠነ ሰፊ ዘመቻ ከመቸውም ጊዜ በላይ ተጠናክሮ ስለመቀጠሉ ተነግረዋል የአካባቢው ተንታኞችም እንደሚያስረዱት ከሆነ በተለይ የተኩስ አቋን ስምምነቱን እስራኤል አለመቀበሏን ተከትሎ ሀውቲ ሂዝቦላሃን የመሰሉ በኢራን አክሲስ ኦፍ ሬዚስታንስ ውስጥ የሚጠቃለሉ ድርጅቶች ከያሉበት ሆኖ በቴልአቪቭ ላይ መጠነ ሰፊ የሆነ ዘመቻን በማከናወን ላይ ይገኛሉ እንደ አብነትም በደቡባዊ ሊባኖስ የሚንቀሳቀሰው የደረሰው የሂዝቦላ ቡድን ወደ ሰሜናዊ እስራኤል ክፍል ላይ እያደረሰ ያለው ተከታታይ የሆነ የአየር ላይ ጥቃት ከመቸውም ጊዜ በላይ ስለመጠናከረውም እየተገለጸ ነው በ72 ሰዓት ውስጥ ከ በላይ የሮኬትና የሚሳኤል ጥቃቶችን በእስራኤል ላይ መፈጸሙ እየተነገረ የሚገኘው የህዝቦላ ቡድን የተኩሳቁም ስምምነቱን እስራኤል አልቀበልም ካለች በኋላም የተከታተሉ ጥቃቶች ስለመሆናቸው ተገልጿል የሰሜናዊ እስራኤል የድንበር ላይ አካባቢዎችም ከመቸውም ጊዜ በላይ በጸረ አየር ላይ ቴክኖሎጂዎች የ ታይሬን ጩኸት እየታመሱ ስለመሆናቸው ሲነገር ከጸራ አየር ላይ ቴክኖሎጂዎቹ እያመለጡ የሰሜናዊ እስራኤል ክፍል ላይ ጉዳት የሚያደርሱ የራዳር አካባቢዎችን የሚያወድሙ የማዘዣ ክፍሎች ላይም እንዲሁ ጠንከር ያለ ጉዳትን እያስከተሉ የሚገኙ የሂዝቦላ ጥቃቶች እየተበራከቱ ስለመሆኑ ተነግሯል ታዲያ ይህንን የሂዝቦላ ጥቃት የሚያጠናክርና በእርግጥም ኢራን ከነዚህ ቡድኖች ጀርባ እንዳለች የሚያረጋግጥ ነው የተባለ አንድ ወቅታዊ ነገርም በዚሁ በሊባኖስ ተከስቷል የኢራኑ ጊዜያዊ የውጭ ጉዳይ ሚኒስትር አሊ ባሀገሪ ካኒ በሊባኖስ ተገኝተው ከአቻቸው ጋር በተለያዩ ቀጠናዊ ጉዳዮች ላይ ስለመመካከራቸው ተነግረዋል ከኢራኑ ፕሬዚዳንት ኢብራሂም ሬሲ ጋር አብረው የነበሩት የቀድሞ የኢራን የውጭ ጉዳይ ሚኒስቴር ሁሴን አብዱልረሃኒ ህይወታቸው ካለፈ በኋላም የመጀመሪያ ነው በተባለላቸው ከኢራን በመውጣት ባደረጉት ጉብኝት ጊዜያዊ የውጭ ጉዳይ ሚኒስቴሩ እነ ህዝቦላ ለመሰሉ ቡድኖች በእርግጥም ኢራን ዋና የጀርባ አጥንት ሆና የምትቀጥልበትን ሁኔታ ያስረገጡበት ነው የተባለ ውይይታቸውንም በዛው በሊባኖስ ውስጥ ከኢዝቦላ መሪዎች ጋር ማድረጋቸውም እየተነገረ ይገኛል ዘገባዎች እንደሚያሳዩት ከሆነም ደግሞ በአሁኑ ወቅት የኢራኑ ጊዜያዊ የውጭ ጉዳይ ሚኒስትር አሊ ባሀገሬ ካኒ ለሊባኖሱ ሂዝቦላህ የሚያስፈልጉ የጦር መሰሪያ ድጋፎች የትኞቹ እንደሆኑ በመለየት በመጪዎቹ ቀናት ቴራን ሂዝቦላህን ከዚህም በላይ ልታስታጥቅ የምትችልበት አይነት ሁኔታ ስለመኖሩ በግልጽ የተመላከተበት አይነት ጉብኝትም ተደርገዋል ነው እየተባለ የሚገኘው የ ጊዜያዊ የውጭ ጉዳይ ሚኒስትሩ ጉብኝት ደግሞ በተለይም እስራኤል በሶሪያ ውስጥ በሚገኙ የተለያዩ ጥቃት ኢላማዎች ላይ የኢራን ደጋፊ ናቸው የተባሉት ታጣቂዎችን ከገደለች በኋላ የተደረገ ጉብኝት የመሆኑ ነጥብ ሲነሳም ደግሞ በእርግጥም ኢራን በቀጠናው ላይ ያላትን ፍላጎት ምን አይነት እንደሆነ ፍንትዋ አድርገ ያሳየችበት ነው እየተባለ ይገኛል የጊዜያዊ የውጭ ጉዳይ ሚኒስትሩ ታዲያ በጋዜጣዊ መግለጫቸው ላይ ሲናገሩም ደግሞ በቀጠናው የምንገኝ ሀገራት በተለይም የሙስሊም ሀገራት የእስራኤልን የጽዮናውያን አገዛዝ ለመግርሰስ ከመቸውም ጊዜ በላይ መረባረብ ያለብን ሰዓት አሁን ነው በማለት አጽንት የሰጡ ሲሆን በቀጠናው መረጋጋት ሊመጣ የሚችለውም በዚህ መልኩ ብቻ ነው በማለትም ነው ሀሳባቸውን የገለጹት ከሂዝቦላ መሪዎች ጋር አድርገውታል በተባሉ ጉብኝቶች ላይ በይፋ የተገለጹ መረጃዎች በግልጽ ባይቀመጡም ነገር ግን ደግሞ ኢራን በአክሲስ ኦፍ ሬዚስታንስ ከምትጠቀምባቸው አጋር ድርጅቶች መካከል የህዝቦላ ቡድን ግንባር ቀደሙና አይነተኛው ከመሆኑ አንጻር በእርግጥም ጊዜያዊ የውጭ ጉዳይ ሚኒስቴሩ ከህዝቦላ መሪዎች ጋር ተገናኝተው ቀጣይ የጥቃት አቅጣጫና ኢላማዎችን ጭምር ተመካክረውባቸዋል የሚሉ አይነት ሀሳቦች እንዲበራከቱ በማድረግ ላይ ይገኛል በደቡባዊ ሊባኖስ በኩል ላይ በመሆን ወደ ሰሜናዊ እስራኤል ከፍተኛ ጉዳትን እያደረሰ ካለው የሂዝቦላ ቡድን በተጨማሪ የውቲው የየመኑ ሀውቲ ደግሞ ከታች በሰሜን በኩል ሆኖ በቀይ ባህር እያቋረጠ ወደ እስራኤል የወደብ ከተሞች ላይ እያከናወነ ያለው ጥቃት ከመቸውም ጊዜ በላይ መጠናከሩ ተገልጿል የሀውቲ ቃል አቀባይ በጋዜጣዊ መግለጫቸው ላይ እንደገለጹትም ከሆነ ሀውቲ ፍልስጤም እያለ በሰየመውና ና ከዚህ ቀደም ተጠቅሜበት አላቅም ባለው አዲስ የረጅም ርቀት የባለስቲክ ተምዘግዛጊ ሚሳኤል አማካኝነት የ የወደብ ከተማ ኢልየትን ከፍተኛ ጉዳት እንዳደረሰባት እወቁት ብሏል የሀውቲው ቃል አቀባ የሀያ ሴራ በጋዜጣዊ መግለጫቸው ላይ እንዳብራሩት ከሆነ በትላንትና ሁለት ፍልስጤም የሚል ስያሜ የተሰቱት ከዚህ ቀደምም ጥቅም ላይ ያለዋለውን አዲስ የባለስቲክ ሚሳኤል በመጠቀም በእስራኤል ላይ የፈጸሙ ጥቃት ስኬታማ ስለመሆኑ አስምረውበታል ይኸው ጥቃትም ደግሞ በመጪዎቹ ጊዜ እጅጉኑ ተጠናክሮ እንደሚቀጥልም ያመላከቱ ሲሆን ይኸው አካሄድም እስራኤል የቀረበላትን የተኩስ አቆም ስምምነት በመቀበል ጦርነቱን በዘለቄታዊነት ለማቆም እስከምትወስን ድረስ ተጠናክሮ እንደሚቀጥልም ያመላክቱበት አይነት ጥቃት ነው ተብለዋል ይህ የሆነው ደግሞ የሀውቲ ቡድን ከቀናት በፊት ጋዳር የተባለ የሚጠራውን ከባህር ላይ የሚወነጨፍ የረጅም ርቀት ተምዘግዛጊ ሚሳኤል ከኢራን በድጋፍ መልክ ማግኘቱ እየተነገረ ባለበት በዚህ ሰዓት ነው ይህንን የረጅም ርቀት የጦር መሳሪያ የሀውቲ ቡድን ከኢራን ከማግኘቱ ባለፈ ልክ እንደ ኢራኑ የጋዳር የረጅም ርቀት ተምዘግዛጊ ሚሳኤል አይነት ሙሂት እያለ የጠራውን ሌላ የረጅም ርቀት ተምዘግዛጊ ሚሳይልም ይፋ ማድረጉ ተነግረዋል እነዚህ ሁለት ሚሳኤሎች በዋናነት በባህር ላይ የሚከናወኑ የእስራኤል የዩናይትድ ኪንግደም የእስራኤል መርከቦችን እንቅስቃሴ ለመክታት ኢላማ አድርገው ጥቅም ላይ እንደሚውል የተጠበቀ ሲሆን ነገር ግን ተመሳሳይ አይነት ይዘት አላቸው የተባሉ የረጅም ርቀት ተምዘግዛጊ ሚሳኤሎችን ወደ እስራኤሏ የወደብ ከተማ ኢልያትም እየተተኮሱ ስለመሆናቸው ተነግረዋል ከ ከእስራኤል መከላከያ ኃይል በኩል የተተኮሱ የረጅም የተዘገተም ዘግዛጊ ሚሳኤሎች በአሮ 3 የጸረ አየር ላይ መከላከያ ቴክኖሎጂ አማካኝነት እንደከሸፉና ጥቅም ጉዳትም እንዳላደረሱ እየተገለጸ ቢሆንም የሀውቲ ቡድን ግን በእርግጥም ጥቃቶቹ ስኬታማ መሆናቸውን እየገለጹ ይገኛሉ በኢራን እንደሚደገፍ የሚታመነውና በአሁን ወቅትም የምንን በማስተዳደር ላይ የሚገኘው የሀውቲ ቡድን በእጁ ያስገባው የጋዳር አንድ የጸረ መርከብ ባለስቲክ ሚሳኤል ከ ኪሎ ኪሎግራም በላይ ክብደት ያለው እስከ 166 ሜትር ድረስ እርዝማን ያለው እንዲሁም የኒክሌር የኬሚካል የሃይድሮጅን እንዲሁም ሌሎችም አይነት ተመሳሳይ መልክ ያላቸው ተቀጣጣይ ይዘቶችንና አረሮችን መሸከም የሚችልም ነው ከ1600 እስከ1950 ኪሎ ሜትር ድረስ እርዝመትም ያለው ሲሆን ከ ሀምሳ እስከ 800 ኪሎ ግራም የሚመዝን ተቀጣጣይ ፈንጅንም መሸከም ይችላል ይህንን አይነት መሰል የረጅም ርቀት ተምዘግዛግ የባለስቲክ ሚሳኤል በአሁኑ ወቅት በየመኖቹ የሀውቲ ቡድን እጅ መግባቱ በእርግጥም ደግሞ ኢራን ሂዝቦላሃና ሀውቲን በመጠቀም በእስራኤል ላይ ልታሳርፍ የምትፈልገው ጫና ርቀት እስከ ምን ያክል ድረስ እንደሆነ የሚያሳይ ነው በመባል ላይ ይገኛል ከሰሞኑም እስራኤል የቀረበላትን የተኩሳቁመ አቁመ ስምምነት አልቀበልም የማለቷን ጉዳይ ተከትሎ በሰሜን በኩል በሂዝቦላህ በደቡብ በኩል ደግሞ በሃውቲ አማካኝነት እየተፈጸሙ ያሉ ጥቃቶች ከመቸውም ጊዜ በላይ ተጠናክረው ና ተበራክተው ስለመቀጠላቸውም እየተመላከተ ነው ይህ በእንዲህ እንዳለ ደግሞ የኢራኑ ሃይማኖታዊ መሪ አያቶላህ አሊ ካሜኒ በእስራኤል ላይ በኦክቶበር ሰባት ወይም በመስከረም 26 በእኛ ቆጣጠር የተፈጸመውን ከ1200 በላይ ሰዎች የተገደሉበት ጥቃትን እጅግ ታሪካዊና በስኬት የተሞላ አይነት ጥቃት መሆኑን እያስታወሱ እስራኤል አሁንም ለተመሳሳይ ጥቃት መዘጋጀት አለባት እያሉ ይገኛሉ አያቶላህ አሊ ካሚኒ በትላንትና ሁለት በያስተላለፉት መልእክታቸው አሁን ላይ እየቀጠለው የእስራኤልና የሐማስ ጦርነት ሀገረ ኢራን 35ኛውን የቀድሞ ሃይማኖታዊ መሪዋን አያቶላህ ሮሃኒ ካሚኒን ክልፈት በዘከረችበት የማስታወሻ ና የዝክር መርሃ ግብር ላይ የተገኙት ሃይማኖታዊ መሪው አያቶላህ አሊ ካሚኒ በኦክቶበር በ በእስራኤል ላይ የተፈጸመው ጥቃት እጅግ ጀብድ የተሞላበት ና በስኬትም የተንበሸበሸ እንደሆነ በማንሳት ጥቃቱ የሚያሳየው የእስራኤል መጨረሻ ቅርብ መሆኑን ነው በማለትም አጽኖ ሰጥተዋል አልአቅሳ ስቶርም እየተባለ የሚጠራ ስያሜ የተሰጠው የኦክቶበር ሰባቱ በእስራኤል ላይ የተፈጸመው ጥቃት ምናልባትም እነ ኢራንን የመሰሉ ሀገራት እስራኤልን ለማጥፋት ካላቸው እቅድ አንጻር ተያያዥ ሆኖ የሚቀርብና ምናልባትም ደግሞ በመጪዎቹም ጊዜ ተመሳሳይ አይነት ጉዳትን የሚያደርሱ አይነት ጥቃቶችን በእስራኤል ላይ እቅዶች መኖራቸውን የሚያመላክቱ ስለመሆናቸው እየተነገረ ይገኛል እስራኤል በሶሪያ አሊፖስት በሚገኝ አንድ ወታደራዊ ስፍራ ላይ የፈጸመችው የአየር ላይ ጥቃት 11 የኢራን ታጣቂዎችን ገለዋል የሚለው ነገርም ከተነገረ በኋላ በ35ኛው የቀድሞ ሃይማኖታዊ መሪ የዝክር ፕሮግራም መርሃ ግብር ላይ መልእክታቸውን ያስተላለፉት አያቶላህ አሊ ካሜኒ በመጪዎቹ ጊዜም ደግሞ ልክ እንደ ኦክቶበር 7 አይነቱ ጥቃት በእስራኤል ላይ መፈጸሙ እንደማይቀር በማረጋገጥ ላይ ይገኛሉ ምንም እንኳን አሜሪካ ሐማስ በአሁኑ ወቅት እንደ ኦክቶበር ሰባት አይነት ጥቃት በእስራኤል ላይ ለመፈጸም ከዚህ በኋላ ምንም አይነት አቅም የለውም ብትልም እንኳን ነገር ግን ደግሞ በዋናነት ከነ ሐማስ ከነ ህዝቦላ ብሎም ከነ ሀውቲ ጀርባ የምትገኘው ኢራን በእስራኤል ላይ በእርግጥም እንደ ኦክቶበር ሰባቱ አሊያም ከዛ የበለጠ አይነት ጥቃት ለመፈጸም ዝግጅት እያደረገች ነው የሚሉ መረጃዎች በመውጣት ላይ ይገኛሉ የአያቶላህ አሊ ከሚኒ በ አምስተኛው ኛው የቀድሞ ሃይማኖታዊ መሪ አያቶላህ ሮሃኒ ከሚኒ የመታሰቢያ ፕሮግራም ላይም ደግሞ ያስተላለፉት መልእክት ይህንኑ የሚያሳይ ነው በመባል ላይ ይገኛል ክብራትና ክብራን ተከታታዮቻችን የዚህን የመካከለኛው ምስራ ጉዳዮቻችንን ለአፍታ አዚጋገታ እናደርግና ወደ አውሮፓ እንሻገራለን የሩሲያና የዩክሬንን ፍጥጫ የተመለከቱ መረጃዎችን እናያለን በሲንጋፖር ቆይታ ያደረጉት የዩክሬኑ ፕሬዝዳንት ቭላዲሚር ዘሌንስኪ ቻይና በሰላም አደራዳሪነት ላይ ለመምጣት ፍላጎት የላትም ቻይና ለሩሲያ አጋር ሆናለች ቻይና የጦር መሳሪያ ለሩሲያ እየሸጠች ነው የሚሉ ተደጋጋሚ ውንጀላዎችን በቤጂንግ ላይ ካስከተሉ በኋላ ወደ ቤጂንግ ዋነኛ ተፎካካሪ በደቡባዊ የቻይና ባረ ሰላጤ የቻይና ዋነኛ ተፎካካሪ ሆነችው ሀገረ ፊሊፒንስ ሀገረ በሀገረ ፊሊፒንስም ደግሞ ከፕሬዝዳንቱ ጋር ተገናኝተው ፕሬዝዳንቱ እያሳ ላለው ድጋፍ ምስጋናቸውን የቸሩ ሲሆን ከምንም በላይ ደግሞ ከቀናት በኋላ በጁን 15 በስዊዘርላንድ በሚካሄደው የዩክሬን የሰላም ጉባኤ ላይም ፊሊፒንስ እንደምትታደም አስረግጠው መምጣታቸውን ለማወቅ ተችሏል በጁን 15 በሀገረ ስዊዘርላንድ እንደሚካሄድ የሚጠበቀው የዩክሬን የሰላም ጉባኤ ከመቶ ሀገራት በላይ እንደሚሳተፉበትም የገለጹት ፕሬዚዳንት ቪላዲሚር ዘለንስኪ ፊሊፒንስም ከነዚህ ውስጥ አንዷ መሆኗ እንዳስደሰታቸውና በቅርቡም ደግሞ ዩክሬን በፊሊፒንስ ውስጥ ኤምባሲዋን እንደምትከፍት ጭምር አረጋግጠውላቸዋል ነው የተባለው ይህ በእንዲህ እንዳለ ግን ዩክሬን በቻይና ላይ እያቀረበች ያለው ውንጀላ አሁንም ተጠናክሮ የቀጠለ ይመስላል ከምንም በላይ ደግሞ በጁን 15 በስዊዘርላንድ እንደሚካሄድ የሚጠበቀው የሰላም ጉባኤ ላይ ቻይና ሀገራት ወደ ጉባኤው እንዳይመጡ የሩሲያን ፍላጎት እንዲያከብሩም ጫና በማድረግ ላይ ትገኛለች የሚል ክስን እያቀረበችባት ትገኛለች ቤጂንግ የሞስኮ መጠቀሚያ ሆናለች በማለት መልእክታቸውን ያስተላለፉት ቪላዲሚር ዘለንስኪ በተለይም በጁን 15 በስዊዘርላንድ ከሚካሄደው ጉባኤ ጋር ሀገራት በርከት ብለው እንዳይመጡና ለሰላም እንዳይመክሩ ጥረት በማድረግ ላይ ያለች ዋነኛ ሀገርና የፑቲንን ፍላጎት እያስከበረችና እያስጠበቀች የምትገኘው ቻይና ነች በማለት ጣታቸውን ወደ ቻይና ቀስረዋል ይሁን እንጂ የቻይና መንግስት በበኩሉ የሚካሄዱ የሰላም ጥረቶች ሁሉ ና ነገር ግን በአንድ የሰላም ጉባኤ አማካኝነት በሩሲያ ና በዩክሬን ግጭት ላይ ሰላምን ማውረድ እንደማይቻል እየገለጸ ነው ለዚህ ዋነኛ ምክንያቱ ደግሞ ሩሲያ በሰላም ጉባኤው ላይ የማትሳተፍ የመሆኗ ጉዳይ ነው ሰላምን እናምጣ ተብሎ የሚታሰብ ከሆነ በጦርነቱ ላይ ዋነኛ ተሳታፊ የሆነችው ሩሲያም በጉባኤው ላይ መሳተፍ አለባት የሚል መርህን ለማክበር እየሞከረች የምትገኘው ቻይና ለሁለቱ ሀገራት ዘለቄታዊ መፍትሄ ሊያመጣ የሚችል ሌላ አማራጭ ጉባኤ በቤጂንግ እንዲካሄድ ምክር ሀሳብ አቅርባለች በዚህ ምክር ሀሳብ አማካኝነትም ሩሲያም ሆነ ዩክሬን ፊት ለፊት ተገናኝተው የሚገናኙበት አይነት መድረክ እንዲሆን አድርጋለሁም በማለት ላይ ትገኛለች ነገር ግን በአሁኑ የስዊዘርላንዱ የዩክሬን የሰላም ጉባኤ ላይ ሩሲያ ካልታደመች ሰላም እንዴት ሊመጣ ይችላል ብላ በመጠየቅም ነው ቻይና በሰላም ጉባኤው ላይ እንደማትሳተፍ ያስረግጠችው ክብራትና ክብራን ተከታታዮቻችን በዚህ ሰዓት በአለም ላይ የተሰሙ ያሉ አበይት ዋና ዋና ጉዳዮቻችን የተከታተላቸኋቸው ነበሩ አብራችሁን ስለነበራችሁ ከልብ እናመሰግናለን በምሽት የመረጃ ሰዓታችን ደግሞ ሌሎች ያልተሰሙ አዳዲስና አሁናዊ ጉዳዮችን ይዘን ወደ እናንተ እንመለሳለን ቻናላችን ሰብስክራይብ ማድረጋችሁን እንዳትረሱ መረጃው ለብዙዎች እንዲደርስ ደግሞ ሼር ማድረጋችሁንም እንዲሁ በአክብሮት ናችሁ የዚህን ሰዓት መረጃዎቻችንን እንዲንቋጫለን መልካም ቆይታ ይሁንላችሁ